ዘንድሮ አያልቅም ተነግሮ። ሰላም ጤና ይስጥልኝ ውድ የተወደዳችሁ እህት ወንድሞቼ፣ እንዴት ናችሁልኝ? ባላችሁበት ሰላማችሁ ይብዛ። Are you okay? Yes. No. Yes. No. Yes. No. ክብሩ ይስፋ ክብሩ ይስፋ። እናትና ልጁ እኛ እኮ እንትኑ ገደለን መታፈኑ በስመ አብ ገደለን ነው ምላችሁ። ዳያው ምርምር ሳደርግ ያገኘሁት ምንድነው ራሱ በቃሉ ላይ ነው። በቃሉ ምንድነው ኮሮና ተብሎ ማጣራት እንደሌለባት ነው። ምንድነው ምክንያቱ? ኮሮና ካልኮ ኮሮና ካልኮ ጠራው ማለት ነው ወደ ራሲ። ስለዚህ መጥራት የለብኝም፣ ኮሮና ብሌ መጥራት የለብኝም። Zendero